የአራት ኪሎን መንበር የነቀነቁ ኢሳቶች ተጠልፈዋል። ኢሳት ዳግም መፈረካከስ አጋጥሞታል። ከምስረታው አንስቶ ከቲቪው ጋር አብረው የዘለቁት ጋዜጠኞች በሚዲያው ውስጥ ባለው ብልሹ አሰራር ምክንያት የራሳቸውን ሚዲያ እያቋቋሙ ጥለው መፈርጠት ከጀመሩ ሰነባብተዋል። ፕሮፌሰር ብርሃኑ ነጋና አቶ አንዳርጋቸው ጽጌ ለመፈረካከሱ ምክንያት ናቸው እየተባለ ነው። ከሶስት ዓመት በፊት ጋዜጠኛ አበበ ገላው ከኢሳት ቴሌቪዥን ራሱን ማግለሉ ከጀመረ አንስቶ የቴሌቪዥን ጣቢያው መፈረካከስ እንደጀመረ ይወራል። በዘመነ ህወሓት የኢህአዴግን ዘውጋዊ ስርዓት በመፋለምና በማንቀጥቀጥ ለለውጡ መምጣት ብዙ አበርክቶ አኑረዋል። የኢሳት ቴሌቪዥን ጣቢያ ብዙ ሐሜቶች ይነሱበታል። በተለይም ከለውጡ ወዲህ በዶክተር አብይ አህመድ መንግስት ተጠልፏል በሚል ተደጋጋሚ ወቀሳ ይደርስበታል። በእርግጥም ከለውጡ በፊትና ከለውጡ በኋላ ያለው ኢሳት ቴሌቪዥን አንድ ነው ብሎ ለህዝብ ድምፅ ነው የቆመው ብሎ በልበ ሙሉነት መናገር እጅግ ያዳግታል። የዶክተር አብይ መንግስትም ቴሌቪዥን ጣቢያውን ለመጥለፍ ብዙ ሙከራዎችን ማድረጉን እናስተውላለን። ለዚህም ወደ ስልጣን የመጡ ሰሞን ያደረጓቸውን ሁለት ውሳኔዎችና ንግግሮች ማስተዋል በቂ ነው። እንጥቀስ። ጠቅላይ ሚኒስትሩ በመጀመሪያ የስልጣን ቀናቸው ባደረጉት ንግግር አንዳርጋቸው ጽጌ የማይፈታ ከሆነ እኔ በገዛ ፈቃዴ ስልጣኔን ለቃለሁ ሲሉ ተደምጧል። ይህም የአቶ አንዳርጋቸውን ልብ ለማባበል የተጠቀሙበት አካሄድ ነው በማለት ለጉዳዩ ቅርበት ያላቸው ሰዎች ይናገራሉ። ሌላው የሚነሳው ጉዳይ ደግሞ በህዝብ ተወካዮች ምክር ቤት አባላት ፊት ጋዜጠኛ ሲሳይ አገናንና ኢሳትን ያንቆለጳጳሱበት ንግግር ነው። ይህም ጋዜጠኞቹ መንግስትን እንዳይተቹ አድርጓቸዋል በሚል ሀሳባቸውን የሚያንጸባረቁ በርካቶች ናቸው። ያም ሆነ ይህ ግን አንድ እውነት አለ። እንደ አንበሳ ሲያጋሳ የምናውቀው የአራት ኪሎን መንግስት ያንቀጠቀጠ ሚዲያ ዛሬ ፍርክስክስ ወጥቷል። ለመሆኑ ከኢሳት መፍረስ ጀርባ ያለው ሰው ማን ነው? የሀገር ውስጡ ኢሳት በኢዜማ ስም ለምን ተመዘገበ? ያን ሁሉ የጎፈንድሚ ገንዘብ ኪሱ ያስገባው የግንቦት ሰባት አመራር ማንነትስ ማን ይባላል? እነዚህን ሁሉ ጥያቄዎች በጨረፍታ ልንመልስ ወደ እናንተ መጥተናል። እስከ ዝግጅታችን ፍጻሜ አብራችሁን ቆዩ። ጋዜጠኛ ሲሳይ መኮንን፣ ፋሲሌን ያለም፣ ወንድማገኝ፣ ጴጥሮስ አሸናፊና በአብይ አህመድ የተንቆለጳጰሰው ጋዜጠኛ ሲሳይ አጌና ትናንት ምሽት በኢሳት ቴሌቪዥን ዕለታዊ ዝግጅት ላይ ቀርበው ተመልካቾች ቸውን ቻው ቻው ብለዋል። በአዘጋጆች በቦርድ አባላትና አመራሮች መካከል በተከሰተው አለመግባባት ምክንያት ኢሳት ለሁለት መከፈሉን በትናንትናው ዕለት በኢሳት ቴሌቪዥን ጣቢያ የጣቢያው ጋዜጠኞች ተናግረዋል። ኢሳት ለሁለት ለመከፈሉ እንደ ምክንያት የቀረበው የኢሳት ቦርድ በውጭ ሀገር የሚገኘውን የጣቢያው ቢሮና ስቱዲዮ ለመዝጋት በመወሰኑ እንደዚሁም ደግሞ አንዳንድ የተቋሙ ውስጣዊ የጥቅምና የገንዘብ ነክ ጉዳዮች ላይ ስምምነት ላይ መድረስ ባለመቻሉ፣ በተጨማሪም የጣቢያው የባለቤትነት ጥያቄ ምክንያት መሆኑን ኢሳት ዋና ዋና አዘጋጆች ተገልጿል። ኢሳት በቅርቡ ወደ ህዝብ ሚዲያነት ለመቀየር መንገድ ላይ የነበረ ቢሆንም ነገር ግን አሁን ባለቤትነቱ ወደ ኢዜማ ወይም ግንቦት ሰባት ፓርቲ መቀየሩ ለዚህ መከፋፈል ትልቁ ምክንያት መሆኑን ገልጸዋል። ባለቤትነቱ የህዝብ እንዲሆን መንገድ ላይ የነበረው ሚዲያው ወደ ኢዜማ ፓርቲ መቀየሩና ከህዝብ የተሰበሰበው ከ200,000 ዶላር በላይ በፓርቲው ስም እንዲገባ በመደረጉ ለመለያየታቸው እንደ ዋነኛ ምክንያት እንደሆነ ተጠቁሟል። በዚህም መሰረት ኢሳት በውጭ ያለውን ስቱዲዮ በመዝጋቱና ውጭ ሀገር የሚገኙት ዋና ዋና አዘጋጆችም ከአዲስ አበባው በመለያየታቸው የኢሳት አዲስ አበባ ስቱዲዮ ባለቤትነቱን የኢዜማ ፓርቲ በማድረግ ለመቀጠል ማሰቡን ለመረዳት ችለናል ይላሉ። በውጭ የሚኖሩት የኢሳት ዋና ዋና አዘጋጆችም በራሳቸው የሳተላይት ቴሌቪዥን ጣቢያ ኢሳት ኢንተርናሽናል ለመምጣት ማቀዳቸውንና ህዝቡም ድጋፍ እንዲያደርግላቸው ጥሪ ጠይቀዋል። ለመሆኑ በፕሮፌሰር ብርሃኑ ነጋ የሚመራው ኢዜማ ኢሳትን በባለቤትነት መያዝ ለምን አስፈለገው? መቼም ኢዜማ ኢሳትን እስካሁን በባለቤትነት ከያዘ ኢዜማ የብልጽግና ተለጣፊ ነው የሚለውን ሐሜት የሚያጠናክረው ጉዳይ ነው። በኢሳት ውስጥ የተንሰራፈውን ምዝበራ ጋዜጠኛ አበበ ገላው ከዓመታት በፊት እንዲህ አጋልጦት ነበር። ጋዜጠኛው እንደሚለው የኢሳት ችግር የገንዘብ ሳይሆን የቦርድ ነው በማለት ይጠቅሳል። ይህንንም ከአንድ ዓመት በፊት ባወጣው መረጃ አጋልጦታል። መረጃውን እናጋራችሁ። ኢሳትን ለስኬት ያበቃው በሺዎች የሚቆጠሩ አገር ወዳድ ኢትዮጵያውያን በአንድነት ዓላማቸውን አስቀድመው እንደ ንብ በህብረት በመስራታቸው ነበር። ግንቦት ሰባትና አባላቱም ለኢሳት ስኬት ከምስረታው ጀምሮ ትልቅ አበርክቶ አኑረዋል። ለዚህም ማንም ምስጋና ሊነፍጋቸው አይገባም። ድርጅቱ ከሰራቸው ትልቅ ስራዎች አንዱ በመላው ዓለም በርካታ
ለህዝባቸው ነጻነትና አርነት ከልብ የሚቆረቆሩ ጉልበታቸውን ዕውቀታቸውን እንዲሁም ገንዘባቸውን ለመለገስ የማይሳሱ በእያሉበት አርአያ የሆኑ ኢትዮጵያውያንን ማሰባሰቡ ነው። ይሁንና ግንቦት 7 ከኢሳት ጀርባ በድጋፍ ሰጭነት ያደረጀው ቦርድ በተለይም ደግሞ ራሱን ገድሉ ኪዳኔ እያለ የሚጠራው አዲሱ መንገሻ የተባለ የዘመነ 66 አንባገነን የዛሬ አመት ኢሳትን የሚከፋፍል ማኔጅመንቱን የሚያሽመደምድ ሰው ሰራሽ ቀውስ በመፍጠር ድርጅቱን አደጋ ላይ የሚጥል እርምጃ እንደወሰደ ጋዜጠኛ አበበ ገላው ይጠቅሳል። ቀውሱና መከፋፈሉ ከውስጥ አልፎ በአለም ዙሪያ በሚገኙና ለኢሳት የጀርባ አጥንት ወደሆኑት የድጋፍ ኮሚቴዎች ተዛመተ። በዚህም ምክንያት ከአመት በላይ ኢሳት በቀውስ ውስጥ ተወጥሮ ነገሮች ሁሉ ወደ አላስፈላጊ አቅጣጫ መሄድ ጀመሩ ይላል ጋዜጠኛ አበበ ገላው። በአዲሱ መንገሻ ፊት አውራሪነት የድርጅቱ ችግር ሳይፈታ ሌላ ችግር ጨመሩለት። ያለምንም ምክክር፣ ጥናት፣ እቅድና ዝግጅት ማኔጅመንቱም ይሁን ሌሎች ባለድርሻዎች ሳያውቁ አገር ቤት ህዝባዊ መሰረት ያለውን ኢሳትን የግል አክሲዮን ኩባንያ አድርገው ማስመዝገባቸው ይፋ ሆነ። የድርጅቱን አሰራርና ደንብ በጣሰ ሁኔታም አዲሱ መንገሻ የአዲስ አበባ ስራ አስኪያጅ በማድረግ ከሚዲያ ጋር ምንም ቅርበት የሌለው ሰው ከመመደብ አልፎ ኢሳት የግለሰብ ጓዳ ውስጥ በደባልነት ገብቶ ስቱዲዮ ከፈተ ተባለ። ክፍፍሉና አለመተማመኑም በዚያው ሊካየለ። አንድ ድርጅት በአግባቡ ካልተንቀሳቀሰና ካልተመራ የገንዘብ ችግርን ጨምሮ በርካታ ተግዳሮቶች ሊገጥሙት እንደሚችሉ ለማንም ገሃድ ነው። እንደውም ኢሳት ከአንድ ትልቅ ለጋሽ ድርጅት በሚሊዮን የሚቆጠር ዶላር ለማግኘት ተቃርቦም ነበር። እሱም በተፈጠረው ችግር ምክንያት ተበላሽቷል። ከአንድ ዓመት በላይ ኢሳት ሀዲዱን የሳተ ባቡር ስለነበር ከባድ ጉዳት እንደሚደርስበትና በሌሎችም ላይ እንደሚያደርስ ግልጽ ነበር። የኢሳት ችግር የገንዘብ አይደለም። ትርፋማ እንዳልሆነ ድርጅት ዋና ገቢው የህዝብ መዋጮ ነው። በአግባቡ የሚያስተባብርና የሚመራ ያስፈልጋል እንጂ ቸገረኝ ቢል ሚሊዮኖች ያዋጣሉ። ብዙዎች የአንገታቸውን ሀብል ሳይቀር በጥሰው ሲሰጡ መስክረናል። እኛ ኢትዮጵያውያን ያልታደልነው መሪ ነው። መሪዎች ኃላፊነት የማይሰማቸው ከሆነ ህዝባዊ ዓላማን ወደ ጎን ብለው የያዙትን ኃላፊነትና ስልጣን የግል ጥቅምና ፍላጎት ማርኪያ ካደረጉት አሰራራቸው ከሽርክና ከሴራ ካልጸዳ ወደፊት መራመድ አይችልም። ኢትዮጵያም ወደፊት መራመድ ያልቻለችው ከራሳቸው በላይ አገር የማይታያቸው የፖለቲካ ነጋዴዎች ዘወትር በህዝብ ላይ እየቆመሩ ለኪሳራ ስለሚዳርጉ ነው። ይህም ጉዳይ በኢሳት የቦርድ አመራሮች ላይ በግልጽ ታይቷል። ለዚህም ይመስላል እንደገና ዳቦ ኢሳት 10 ቦታ የተሸነሸነውና የተከፋፈለው።